የታላቁ የኢትዮጵያ ዳሴ ግድብ የኢትዮጵያ ተደራዳሪ ቡድን መሪና በአሜሪካ ኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ አራተኛው ዙር ድርድር ያለ ስምምነት መጠናቀቁን አስመልክተው መግለጫ ሰጥተዋል ዶክተር ኢንጂነር ስለሺ በቀለ በመግለጫቸው የታላቁ የኢትዮጵያ ዳሴ ግድብ የተፋሰሱን ሀገራት ጭምር ተጠቃሚ የሚያደርግ በጋራ መልማትን ታሳቢ ያደረገ ፕሮጀክት መሆኑን ገልጸዋል ኢትዮጵያ በዳሴው ግድብ ዙሪያ ከግብፅና ሱዳን ጋር የምታደርገው ድርድር ከተፋሰሱ ሀገራት ጋር በጋራ ለመልማት ያላትን ጽኑ ፍላጎት የሚያመላክት ነው ብለዋል ይሁን እንጂ ግብጽ ፍትሀዊ ተጠቃሚነትን በአግባቡ ሲያቀርቡ ያልተመለከተና የቅኝ ግዛት ዘመን ውሎችን መሰረት ያደረገ ሀሳብ ማንጸባርቋን ተናግረዋል የግብፅ አቋም የኢትዮጵያን የወደፊት የመልማት ፍላጎት የሚገድብ በህግ ማቀፎች ላይ የተጻፉ አንቀጾችን የሚጻረር ሀሳብ በመሆኑ ድርድሩ ያለ ስምምነት ብለዋል የዚህ ኢምፕሊኬሽን ደግሞ በህግ ማዕቀፍ ውስጥ የተጻፉ የተለያዩ አርቲክሎችን ጉዳይ አፌክት የሚያደርግ ስለሆነ በትክክል ካልተጻፈ በትክክል ካልተሰራ ኢትዮጵያ የአሁን ብቻ ሳይሆን ወደፊት ጀኔሬሽንም ችግር ውስጥ የሚከት ስለሆነ ይህንን በሚያስማማ መልኩ እንጨርስ ነው ጉዳዩ ስለዚህ ይሄ ዋናው ችግር ስለሆነ በቀላሉም ለመፍታት አልተቻለም ሶ በእነሱ በኩል የሚቀርብልን አቋም አመላካቹ አጀስትመንትም አናደርግም ኢምፕሊሲትሊ ደግሞ አለን የሚሉትን የዋ ድርሻ ሙሉ በሙሉ አሁን ለሁለት የመካፈል ፍላጎትን በሚያንጸባረቅ መልኩ አርቲክል ያቀርባሉ ያ እንደማ ደግሞ በእኛ ይገለጻል ሊሆን የሚችለውን ተገቢ አርቲክል ደግሞ በእኛ በኩል እናቀርባለን በዚህ መሀል ነው እንግዲህ የድርድሩ ዳይናሚክስ ያለው ማለት ኢትዮጵያ ድርድሩ በስምምነት እንዲቋጭ የተለያዩ አስታራቂ ሀሳቦችን ማቅረቧን የጠቀሱት አምባሳደር ስለሺ ግብጽ ግን ድርድሩን የማስቀጠል ፍላጎት እንደሌላ ታሳውቃለች ብለዋል ግብጽ ከአራት ያው ዙር ድርድር በኋላ ዛቻ የሚመስል አቋም ማንጸባረቋን ጠቅሰው በጋራ ከመልማትና በሰላም ከመኖር ውጭ የተሻለ አማራጭ የለም ብለዋል ይሁን እንጂ ኢትዮጵያ ግብጽና ሱዳን በታላቁ የኢትዮጵያ እዳሴ ግድብ ላይ ያላቸውን ልዩነት መፍታት የሚችሉት በድርድር ብቻ መሆኑን ጠቅመዋል በአየነው መግለጫ ውስጥ ዛቻ የመሰለን ነገር አለ ይሄ ደግሞ አለም አቀፍ ህግን የሚጠስ ነው እኛም በተመጣጣኝ መልኩ የኢትዮጵያን አቋም የሚያስረዳው ጥተናል ይሄ ድርድር የሚፈታው በ 20182015 2015 የመርሆች ስምምነት ፈረንጆች አቆጣጠር 2015 የመርሆች ስምምነት ተብሎ በመሪዎች የተፈረመው በዛ መርህ መሰረት ሙሉ በሙሉ የሚያሟላ ኢኩዊታብል ንድ ሪዘናብል ዩታላይዜሽን ኮዚንግ ኖ ሲግኒፊካንት ሃርም የሚለውን መሰረት አድርጎ የሚሰራ ድርድር ነው እና ከዛ ዲቬት አላደረግንም በዛ ውስጥ ግን የሚቋጩት የድርድር አርቲክሎች ባላንስ እና ሁሉንም በሚጠቅም መልኩ አንዱን ጠቅሞ አንዱን የሚጎዳ እና ጭራሽ የውሃ ድርሻን በሚያሳጣ መልኩ መሆን የለበትም ኢትዮጵያ ከተፋሰሱ ሀገራት ጋር በጋራ የመልማት ጽኑ ፍላጎት እንዳላት በተደጋጋሚ ገልጻለች ያሉት አምባሳደር ስለ አብሮ መልማትና ቀጠና ትስስር እንፍጠር የሚለው የማይለወጥ አቋሟ መሆኑን ገልጸዋል ይሁን እንጂ በግብጽ በኩል በድርድርና በስምምነት ሽፋን የቅኝ ግዛት ዘመንውሎችን ለማስፈጸም የሚደረገው ጥረት ተቀባይነት የለውም ብለዋል ፍትህን እኩልነትን ግልጽነትን ወንድማማችነትን መሰረት አድርጎ ችግር ውስጥ ወንድሞቻችን እንዳይወጥቁ ደግሞ ድርቅ ቢከሰት ተፈጥሮ ከምትሰጠው በላይ ውሃ በመጨምሮ በመስጠት ከመስራት ሌላ ምንም ማድረግ አንችልም ከዛ በላይ ምንም መፍትሄ የለም መፍትሄ ቢኖር እነሱ ያቀርቡት ነበር የሚፈለገውን መፍትሄ ግን አስቀምጠናል። ነገር ግን ደግሞ እኛ ሀገር ላይ ጉዳት የሚያስከትል በተለይም ደግሞ ቀደም ብሎ አለን በሚሉት የውሃ ኮታ መሰረት ውሃውን ሙሉ በሙሉ ለሁለት ከተካፈሉ በኋላ ኢትዮጵያ በዚህ ስምምነት መሰረት ደግሞ አፕሩቭ አድርጋ እንድሰጣቸው የሚፈለግ አካሄድ የትም ሊደርስ አይችልም ትክክለኛ እንደ አፕስትሪም ካንትሪ አይ ውሃውን እኛ ብቻ እንጠቀም የሚል አቋም የለንም ተካፍለን አብረን እንኑር አብረን እንልማ ሪጂናል ኢንቴግሬሽን እናምጣ ኢኮኖሚያችንን አብረን እናበልጽግ አካባቢያችን ደግ የሚል አቋም ነው ያለን